TV. Fashion values, and which way is the real life? Happy as a family. Happy as a family. Laugh and cry. He's a family guy. Hi, salam Lenato. ሁላችሁም በያላችሁበት አሁን ፊልም ያየሁን ያየሁን እየሰማሁ ምግብ ልሰራ ነው። ስለዚህ አብራችሁን ቆዩ። እናስፈልጉ ነገር ድንች ድንች ስጋ እንቁላል እና የተፈጨ ነው። No, I think 7% ብቻ ሳይሆን 8% fat ነው ያለው እንጂ yes, but anyways it's ጃና ያሳማ ስጋ ነው አንድ ላይ። እርግጥ አሳማ ትበሉም እናንተ ብዙ ኢትዮጵያውያን አሳማ አይበሉም። እና አሳማ የሚበላ ትንሽ ኢትዮጵያዊ ነው የማውቀው እና የማውቃቸው ኢትዮጵያውያን ለየት ያለ ባህሪ ያላቸው አለ። በጣም ኢትዮጵያ ውስጥ ያለ በተለይ አለ የማውቃቸው እኔም ስለማልበላ ስለነበረ ስለዚህ ይሄኛው ነው ስጋው። ሀኬት ክልና ግሬስ ማለት ነው። ግሬስ እንደን ካልቭ ካልቭ ጥጃ ኢንቨስት ድንቻለ። ከዛ ደግሞ አንድ ይቆላል። ከዛ አንድ ሽንኩርት I love this little baby in the dog also. What is that? Yeah, how you feel, honey? Now let's see the kind of cat. I said just shut up and be looking fine. Madam, here, Arifia kitchen material. And that's easy. He manages to put out another one. Here, it's nice. I'm allowed to reroute all the town's electricity. What'd you do that for? So I can reanimate the corpse of Jim Franny. Howdy, Vern. This is a damn nice house you got here, Vern. That's Vern. Good evening, Quahog. I'm Tom Tucker. And I'm Diane Simmons. The Quahog mayoral race is heating up with incumbent Adam West squaring off against challenger Lois Griffin. Which leads many political analysts to ask the question, can a woman really be mayor? Or will she just menstruate all over the city? Stay with us. Thank you so much. ሴት ልጅ ገዢ መሆን ትችላለች ወይስ በየከተማው ደሞ ልታንጠባጥብ ነው? ማለት ላይክ የወር አበቧ ነው። አንድ ሴት ገዢ መሆን ትችላለች ወይስ በየቦታው የወር አበቧ ነው ካፈሳለች? ነገር አለ። ጥያቄው በዜና እኮ ነው የሚጠየቀው። እና ደግሞ ጸጉሬን ሸፍኛለሁ፣ ይህንን አድርጌያለሁ። ከዛ ደስ ግለጠው ድረስ ማለት ነው like a bunch of lazy pal freaks cut. Can you look in the over? I'm sorry, Joe. It's just an expression. And they wake up. We can't give Lois a last minute. Wake up, D. They wake up. Like making all that sound. That's one. You know, you bastards got a stake in his tool. And they wake up. Yeah. We can pretty much do whatever the hell we want. You see, don't come here. Anywhere close. Did you want some potatoes? Yeah, how you doing? I was just asking. I guess you see, some of you are going to go back to the cafe. ሲጀምር ማለት ነው የሌለ እንስሳትን ማለት ነው። ለምሳሌ ኢትዮጵያ ውስጥ የሌለ እንስሳትን ኢትዮጵያውያን ሰብስበው መብላት ስልት ነው ብሎ ቢጽፉ ማለት ነው። አሳማ በእስራኤል አካባቢ አልነበረ። ሞቃት አደለ? በጣም ይሞቃል። እና አሳማዎች ደግሞ ምንድን ነው ሸኮናቸው እና ምናምን መቀዝቀዝ አለባቸው እና የሚባል ነገር አላቸው። ቶሎ መቀዝቀዝ አለባቸው። ግን የተከለከለበት ምክንያት
አንደኛ የተከለከለ መምታት የለም ዝም ብሎ ነው። ኦፍኮርስ አሳማ የሚበላ ሰው ትንሽ ላይምሮ ጥሩ ነው ሲያሳማ ስለ እና በዛ ጊዜ በእስራኤል በሮም ምናምን አሳማ ይበላል ነበር። ኦፍኮርስ አሁን ይበላል ዩሮፕ እስከሆነ ድረስ እና ያንን መብላት ከጀመሩ ህዝቦቻቸው መሻሻል እንዳይጀምሩ መሰለኝ ከለከሏቸው። ግን አሳማ በቦታው በአርኪኦሎጂ ጥናት ተደርጎ የአሳማ ጥንት ምንም አልነበረም በቦታው። ስለዚህ የሌለ ነገር ነው የተከለከለው። ወይም ደግሞ የተከለከለው ኦልሬዲ ግን ለማንኛውም ኦኬ። አሳማ የአሳማ ስጋ አንደኛ አሳማ ስታስቡት ሁሉ ነገር ይበላል አይደለ? አንደኛ እሱ ነው አለ ሁሉም ሁሉ ነገር እንደራ ነገር ያስጠላል። ግብስ ምናምን ግን ግን እኮ ሰውም ሁሉ ነገር ነው ይበላል። ተክል አይቀርም ሌላ እንስሳት አይቀርም። እናም ግብስ ምናምን እኔ አሳማ ሁሉ ነገር ከመብላት አንደኛ ነው። ለምሳሌ ይሄ ቆሻሻ ወደ ምግብነት ይለወጥ ነበር። ከዛ ደግሞ እሱ ወደ ምግብነት ይመጣል ነበር አሳማ። ሁለተኛ የምታገኙትን ፕሮቲን በቃ ንጥረ ነገሮች አላል ላይክ ቫይታሚን ምናምን አሳባታሚን ፕሮቲን ፋት ብቻ ኢንቨስት በጣም ብዙ ነገሮችን ሳይበላ በተለይ ተክሎችን ስለሚበላ ብዙ አይነት ንጥረ ነገሮች ውስጥ ይገኛል። ሌላው ደግሞ ማለት ነው ቆዳ አሁን ለምሳሌ እንደ በግ የሚሸለፈት ቆዳ የለውም አሳማ። ስለዚህ እሱም ይመስለኛል እንዲጠሉት ያደረገው ቢኖር እንኳን በጊዜው ማንም አላውቅም ይኖር አይኖር ግን ሳነብ የአርኪኦሎጂ ጥናቱ አሳማ ጥንት እዛ ቦታ ጭራሽ አልነበረም ይላል። ግን ቢኖር እንኳን በቃ ሰው ለምሳሉ ቆዳ የለውም እንደኛ ነው። በቃ ቆዳ እንደዚህ ነው። ላው ላይ ጸጉር የለውም። ስለዚህ እሱን ልንጠላ አድርገው። ሁለተኛ ነገር ደግሞ ዲኤንኤ ያላል። ዲኤንኤ ሲታይ አሳማ ከሰው ጋር ተመሳሳይ የሆነ ዲኤንኤ ያለው ከቆዳው ብቻ ሳይሆን ዲኤንኤውም ተመሳሳይ ነው ከሰው ጋር ማለት ነው። እና አሁን አንዴ ደግሞ አባቴ ነው ሆነ በየንትን የአሳማ ልብ ለሰው ልብ ይሆናል። ለሰው ልጅ ልብ ትራንስፕላንት ሆኖ ይሰጣል። ያው አይዶን ነው ይመጣና ዘመን እስቲ አሳማ መብላት እንጀምራለን ማርባት እንጀምራለን። በዛ ላይ ጣዕሙ በዛ ላይ ማለት ነው ቆይ ላስብል ካናስ የስጋው ማለት ነው ስስነት በቃ ክትፎ ስጠር እዚህ ጭቅና ምንድን ነው ጭቅና ይበሉ ስስነቱ ማለት ደስ ሲላል እና ከሁሉም ነገር ጋር ይበላል ቶሎ እና ዴንማርኮች ዋነኛው ጓት አሳማ ነው። የቀለቁ አሳማ ነው ደግሞ ኒርሊ ልጆችና አሳማ ካላገኙም እየበሉ የሚመስላቸው አይመስለኝም። እና ኤኒዌይስ ያ አሳማ ነፍስ ነው። እኔ ደግሞ አሳማ አላየሁም ኢትዮጵያ ውስጥ አሳማ በተለይ ከነነሱ አላየሁም አይቻላቅም የት ቦታ እንዳለ ነው ደስ ይለኛል። እና አንድ ጓደኛ አለችኝ አሳማ ስጋ ያመጣል በሚል ወታደር እንደነበር ምናምን ነግራኝ ነበር። እና ድሮ ቤት ውስጥ አሳማ ይሰራ እንደነበር ማለት ላይክ ግራ ገባኝ። ወታደር ከሆነ ኦኬ ከአዲስ አበባ ውጭ ነው ሊሆን የሚችለው ለዛም ነው ብዬ አሰብኩኝ። ዘመደነ ግን ኢትዮጵያ ውስጥ አንዴ ትዝ ይለኛል ከአረብ ሀገር ዘመዳችን መጣ። ዘመዳችን ሳቶ ነው ያው አብሮ አደግ ጓደኛ ማለት ነው ሞርቶ ዴላ ልጋብዛችሁ ምናምን አለችን። አሳማ ስጋ ኢንሳም ዘቀመስኩት ግን አላል የሆነ አሳማ መባሉ እኔም ቤተሰቦች አሳማ ስጋ አትቢ አላሉ። ግን አውቶማቲካሊ ይህንን መጽሐፍ ስላነበብኩኝ መጽሐፉ ተጽዕኖ አሳድሮብኛል። ምክንያቱም ሰይጣኖቹ ወደ አሳማው ገቡ እና የሚለውን ጽፍ ስላለ ማለት ነው። ለምን እንደምንጠላው አላውቅም። ግን በልታችሁ የምታውቁ ሰዎች በጣም ንገሩ፣ በጣም ደስ ይለኝ። ኦኬ እሺ Hey Jim, come out in the yard, will you? Get your things on. Where are you going to go? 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 M or F? Women when the more... Male or female? I'm going to go. Hello. Excuse me, how much is this coat? It's $4,300. Hello. Do you think you can give me a... Hello. Hi, Indonesia. Hello.
Hello. Mi-a dat să mă și mie. Chiar? Am pui. Ia. Chiar? Chiar? Da. Sunt de Zanegar. Ok. Ia hai de să mă și mie. Arăta Negar, nu. Făcăr malet, nu. Oh, ok. Behandlinga? Arif, nu. Nu? Alo, da. Salam, nu. Mi-a dat ales. Este auzit nu e nici conju. La care au? Unde s-a luat ziua, răsă? Nega facem. Așa. Mă nu dați ziască bine. Răcar și atac o mimă sau atăim? Așa, zume bine de alea și bine, nu? Mi-a ceartat și s-a fel de gala. Anyway, șeful nu și-al zari, mâni e sărași nou. A, ia tu geana ea s-a masăga. Ia, bă, de style. Nu, eu, de niște. A, uzubi la și? Uletul nu. Lemme. Slamat, băi? A, ia s-a masăga, băi, ia făcădăm. Haram, nu? Călcăl, nu? Băi, ia mare, băi, s-o pleanu? E tăgea să gădă, nu? No, just hai, mă, not. Bă, hândă, nu? Băi, s-o pleanu? Bă, slimină, nu mai făcădă. Să stai unde măslalo unde? Chiar nu. Ara bătam lecă îndezi pogari neș. Oi good, dați pogara ni le-am spus azi. Așa. Hai manos nu mai țalo. Iau, bă muslim ai făcut mi-a sama zga. Ia. Bă muslimna, bă creștină bă iehudna bă muslimna ai făcut. በክርስቲና ግን የሚከለከል አይመስለኝም አይደል? ሄሎ በክርስቲና የሚከለከል አይመስለኝም ምን አልሽ? ዩሲ ኦኬ አዎ ይበላሉ በእኔ እንጃው ይከለከል አይከለከል አላውቅም ይበላሱ ግን አውቃለሁ ግን ኢትዮጵያ ውስጥ የሚበላ ኢትዮጵያ ውስጥ አይተሽ ታውቂያለሽ አሳማ? Alo, በደንብ ነው ማለት? I don't know. ቦታውን ግን የተዘጋጀውን ቤት ሲያመጡ ታቃሉ አብጥተው ሲበሉት ማለት እንደ ሞርቶ ደላ አይደለ? Something like እንጃ ብቻ የተሰራ እንደዚህ የተቆራረጠ ነገር ነው በስሱ ማለት ነው። ስስ ነው በጣም። እሱ ግን አዲስ ቴክኖሎጂ ነው አይደለ? አዲስ ብቻ ያሰማ የሆነ ማታ ምናምን ታሪክ ላይ ምንም ሰምተንም አናውቅም። ቢሆንም አይ ቲንክ ከውጭ እየመጣ መሰለኝ ፓክ ተደርጎ አሪፍ ነው። ለጭንቅላት ደግሞ ለጭንቅላት አሪፍ ነው ካሉ ሰውም በላለሁ። ይቅርታኛ ለነገሩ ሌላ ሰውነት ይቀረኛል። ግን እኮ እንደ መብላት ሻሉ ፈርሽም አይጠጋኝም። በቡድ አይነቱ እየበላችሁ ነው እናንተ። ለዛ ካሜራ ኦኬ። ኮሜንት ላይ ማለት በክርስትና አይፈቀድም ይሉሻል። አይ አይከለከልም። ሸኮናው ሽፍና ሸኮናው ክፍት የሚባል እንደሚለያይ አንድ ቄስ ነግረውኛል። ሸኮናቸው ምንድን ነው? ያ አይ አይ አይከለከልም፣ ግን አይበላም። በቃ እንዲሁ አለ አይደለ? ከእውቀት ማነስ የተነሳ እና ያው ያው የአይሁድ ሃይማኖት ክፍል ስለሆነ ወደኛ አይመጣም። የሰለጠነው ክርስትና ሳይሆን ማለት ነው። ለማንኛውም አሳማ የሚበለው አሳማ ያለው ሰውዬ ማለት ነው። አሳማ ሰማይ ተሳስታል አላለ? እውቀቱ ካለመኖሩ ሰው እንደዚህ ይሳሳታል። ያ ቆንጆ። ለማንኛውም በነገራችን ላይ በጣም እንደውም አይምሮን አይከፍትም፣ አይምሮን ይዘጋል እንጂ የአሳማ ስጋ። በምን አወቅሽ? አሳ መሰለሽ እንዴ? የአሳ ስጋ ወይ የአሳ ዘይት አሳ ዘይት ነው ላይምሮ የሚጠቅመው እንጂ አሳማ አይደለም። የአሳማም ነው። የአሳማም እንደውም ማለት ነው ሊቨር አለ አይደለም እንዴ? የሚጠቅመው አንቺ እኮ ጠቅላላ ያው ፈረንጅ ሀገር ስለሆነ ያለሽ ወደ እንደነሱ ስለሆነ ያው አስተሳሰብሽ ምናምን ነገር አይፈረድብሽም። ያው ግን እንደነሱ የሆነ እኮ ስለሚጠቅም ነው።
አሁን ለምሳሌ ቢጎዳ ኖሮ ለምንድን ነው ሲሆነን ገባሻል? የራሴ ባህል አለኝ የሚጠቅም ይሄ አስቀሮ ነበር ግን አሳ ማስጋ እንደዚህ ያለው እንደዚህ ያለው እንደዚህ ያለው እንደዚህ ያለው ይጣቀማል ሲባል እኔ ድሮም ማለት ነው እንኳን አይደለም ያሰማ የምንም አባገኝ ሞክራለሁ ምን ሞክር ሰው ነኝ ይጣፍጥ እንጂ ማለት ነው አሁን በድንች ነው የሚሰራው ሰሞ? ያ በድንች ነው ሽንኩርቱ እንቁላል ሽንኩርት እንቁላልና ምንድነው ኦት አጃ አርጎ መምታት እንትኑን ማለት ነው ይሄን ታ አንድ ግማሽ ኩባያ ወማን ካጭም ልክልክ ይላል ጭም ልክልክ ሲል እንደዚህ ያነሳሽ እንደሊጥ ማለት ነው በቃ ሶፍትነቱ የሚገርም ደስ የሚልሽ ይዛኔ ነው አላል በጣም በቃ ሶፍት ነው በጣም ሶፍት ስለሆነ ታቂያት ስታቸው የሚያስተራ በዘይት ነው የሚጠበሰው ያ በገበታ ቅቤ ነገር አሁን እንደዚህ በዘይት ኦኬ እና ባልሽ ይበላል እሱ ብቻ ነው እንጂ ይበላው ኦ ማይ ጋድ እንዴ እሱ ይበላል ማለት አይደል እኔ ለራሴ ነው ያሰማስ ከምሰራ መሰለኝ አንቺ ምሰሪው ለራስሽ ለግድ አረዚ ሁሉም ነው የሚበላው እንደውም አላል ሃይ ስኩል እንትን ውስጥ ማለት ነው በነገራችን ላይ ዘገር ትምህርት ቤት ውስጥ ያው የተቸገረ ስላለ ሳይሆን ህፃናት ምግብ ይበላሉ ምክንያቱም የተለያየ አይነት ምግብ አንዳንዴ ደግሞ አለ ላንቻውን ለምሳሌ ስደተኛ ኮንሽ ጤነኛ ምግብ አትባጥሪም ለልጆችሽ ያው እንደዚህ አላል አሳማ ምናምን ምናምን ስለማትበይ ማለት ነው ስለዚህ እዚህ ተመጣጠነ ምግብ እንዲያገኙ ብለው ማን ያለ ልጆቹን ያበሏቸዋል ቤተሰብ በላ ፈቀደም አልፈቀደም እና እሱ ትልቅ ጥሎ ነው ነበር የሙስሊም ልጆች አሳማ መብላት አስጀመሯቸው ማለት ነው እና ያው ይቀር ይሄ ነገር ብለው ነበር ህጉ አይፈቅድም እዚህ ሀገር ዴንማርክ ከኖርስ ድረስ ልጆችን አጸደ ህጻናት እስከምትልክ ድረስ የሚበሉት ነገር ትምህርት ነው የሚያርቀው እዛው ነው የሚመገበው አሳማ ነው የሚበል እዚህ ሀገር ወደ እንትን ወደ ጃፓን እንኳን አሳማ ኤክስፖርት ያደርጋሉ ትልቁ ኤክስፖርተር ነች ዴንማርክ ወደ ጃፓን ማለት ነው በጣም ብዙ አለማት ላይ አሳማ ይበላል ያልተማርነው ላይ ብቻ ነው የማይበላው ምክንያቱም ስለማናቅ ለማወቅም ፍላጎትም የለንም በቃ ገና በቃ ዘግተነው ብዙ ነገሮችን ከኢትዮጵያ ምንድን ነው ኤክስፖርት የሚደረገው ቡና ኑክ ኦኬ እናንተ ሀገር ማለት ነው አሁን አንቺ ያለሽበት ሀገር እኛ ጋር ከኢትዮጵያ ቡና ምን አልባት አይደለም ምንም ነገር የለም ኢቭን የገበሬ ስጋ እንኳን ማለት ነው በጣም ይሄ በአረብ ሀገር ስታይላል በዘግናኝ መንገድ ስለምናርዳቸው ማለት በምን ካላየሹ በምን ታቂያለሽ እንዴት እንደተረደ እንዴት ቢሆን ብቻ ማነው ይስማኛ ኢትዮጵያስ ከታረደ ታርዶ እንደሆነ አባሻ ሌላ አይነት መግዲያ አንቺ አንቺ ጫንቆሽ ምናምን ነገር ማለት ነው እንዴት እንደተረደ ዘግነንሽ አንዲው ማለት ስለላው ደስተኛ በግድ ነበር መወፈልጋለሁ ሳይ አንገቱ ግዝግዝግዝግዝግዝ ሳይደረግ የተወለደ ያ ኦኬ እኔ ለምሳሌ እንትን አለ ምሳሌ እራሳቸው ያልታረዱኩ እንስሶች አሉ ራስሽ እነሱ ለምን ያስመጣሽ ያረድሻት ተጠቀሚ እኔ ማረድ አልፈልግም እንስሳዎቹ ያልታረዱት ኖ ማረድ እኔ አርዳለሁ አይዲያው ማረድ አሁን ዩሮፕ ከኢትዮጵያና ከኢስት አፍሪካ የቀንድ ከብት ስጋ ኤክስፖርት ማታረገው በሬዎቹ ስለሚታረዱ ነው ስለሚታረዱ በመታረድ እዚህ ሀገር ደግሞ አይፈቀድም እንስሳ ወይ ምንም ነገር ማለት አሁን አረብ ሀገር የለም ደግሞ ሰውም ራሱ ይታረዳል አይደለም እንስሳ ማለት ነው ገባሻ ሰውም ስገይው ራሱ ኦኬ እና ካልታረደ የሞተ ነው እንደምትበሉት የሞተን መንበለው ግን የሆነ ነገር እዚህ ጋር ይመታና ራሱን ይስታል ከዛ በኋላ ነው የሚሸለተው ገባሻል እንዴ ፍርግጥ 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 ይያለው አያለ ደሙ ይወጣ ምናምን አይደለም ታን የሆነ ሂዩማን በሰውነት ስርዓት በስፋት በደንብ የተገደለ ነው በለው ማለት በቃ አይዲያው ራሱን ያ ይተገነ ነው ማለት ነው ነይ ማረድ የሚባለው ነገር የመጣው ማለት ነው ከንቱ ካረብ ነው ማለት ነው። በጣም ምትገርሚኝ ማለት ነው። በራስሽ ዓለም ነው ሁሉ ነገር የምትፈላሰፊው። እና ባንቻለ እንደቆነ ሰው እንዴት እንዴ?
ያ እሱ ነው ታው እንዴት ታረደ ነገር ጥልቶ የሞተ ነገር ይወዳል ማይመጣ ወደ አፍሪካ ስለሚታረድ ይሄንን በቃ ሪሰርች አድርገን ያወቅኩት ስለሚታረድ በቃ ባሰቃቂ መንገድ ሃንድል የምናረግበት መንገድ ነው በቃ ይፈልጉ ምንም ደግሞ አሁን ስታስቢው አለ ምንም አይንሳኩ ትበያለሽ ሞቶ ነው የምንበየው መብላት አይቀርም ግን ቢያንስ እየሳደቡኝ ነው እሺ አንቺ መስኮት ላይ ያለሽው በሰው ቤት መኩራት ይሉኛል ማለት አሃ ሰላም ምን አጠፋው ሰላም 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 ቢያለውላችሁንም ሁላችሁንም ሰላም ቢያለውኝ ጓደኞቼ ማለት ነው ያው ያወራችኝ ስለሆነ ለሷ ልመልስላት ብዬ ነው ናታን ለኛ ሰላም ናታን ምን ነው ቅጥል አልክ ምን ታወራ ነው የምትለው ቦስት መስመር ሰላም በቃ እና ማለት ነው ቦኒ ያው ስጋ ይፈታው የታረደ ነገር ጠልቶ እንዴት የሞተ ነገር ይወዳል? ይሄ በጣም አስገራሚ ጉዳይ ነው። እኔ እናንቺ በደንብ ማውራት አለብን። ቆይ የታረደም ይሞታል የተገደለ የተመታ ይሞታል። ግን አሁን አንቺ የምትመርጪው ይሁን ነው። ለራስ እንዴ በስነ ስርዓት በፈጣሪ ስም ቢስሚላህ ተብሎ የተባረከ ነው። እኔ እኮ ሰው ነኝ። እነሱ እንስሳት ናቸው። ይኸውልሽ ፈጣሪ እኮ እንስሶችን ለኛ እንድንጠቀምባቸው ነው የፈጠራቸው። አይደለም እ? ኖ አይደለም። እንዴት? ባቸው እንኳን ጭቁ መጻፍ የለሽም ችግሩ። ባቸው ግን እነሱ የተፈጠሩት ለመጠቀሚያነት ነው ማለት አይደለም። እኛ ለመኖር እንጠቀምባቸዋለን። ግን ይሄ ማለት የሆነ ሞራል ደሌለው መንገድ እናምጫጭፈና ምን አይደለም። አሁን እዛ ጋር ያዘነው ጎንደር ላይ ተቃጠሉት በሬዎች እና ሞታቸው ለማይቀር ይሙቱ በሳት አላንማ ይሆን አንስሳትም ቢሆኑ በደስ በማን መንገድ እየተደበለቡ ሲሞቱ ያሳዝናል። ለኔ ደግሞ ሳት ይሻላል ከመቃጠል ከመታረድ መባሻ you're going to feel ቢላ ይመጣና ቆይ ራስን ይያረልኩ ላሳያችሁ አሲዩ ገና ከዚህ ጀምሮ ማለት ነው ከቆዳሽ ጀምሮ እየተታየዋለሽ ተሰማለሽ ራሱ ግር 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 ሲለመጨረሻው አንገስ ይቆረጥ ብቻ አይ ዶንት ኖ ሚድል ኢስት ሜንታሊቲ ነው የተማረከው ታታይ ታረክ ልጅሽን አስፈራራሻት ኦም ያም ና ጎይንግ ቱ ኪል ማይ ሰልፍ አም ጎይንግ ቱ ሊቭ አይገልም ራሴን ጠላቴ ድንብ የሚበል ማማ ዩዋን ስንቺ የበሰለ ነው ጫው መጨመር እንዳትረሱ ይልቁን እኔ የሚጠቅመውን ነገር ልንገርሽ የቀቀልሽው እንድንች ማለት ነው ከእንቁላል ጋር ፈጨት አድርገሽ ለልጅሽ አጉርሻት ቴንክ ዩ እሱም አንድ እንትን ነው ከእንቁላል ጋር ማለት ከተፈጨ ከተቀቀለ የተቀቀለ እንቁላል ጋር ውስጡ ቀዩ አለ እሱንና ድንቹን ትፈጩና አስኳሉ ጋር ያ ውስጡ አስኳሉ ቀዩ ስትቀቂው እኮ ይበስላል ለ ቀዩ ስትቀቂው እንቁላል ስትቀቂው እኮ ይበስላል ያ እኮ አስኳሉ ይወጣል ከአስኳሉ ጋር ማለት ከተቀቀለው አስኳል ጋር አስኳሉ እኮ ቀይ ይበስላል እኮ እንትን አይልም እንደ ኖርማል እንቁላል አይደለም አይበስም ቢጫ ነው የሚሆነው የተቀቀለ እንቁላል እንቁላል ቀቅለሽ አጣቂም አቀለው የተቀቀለ እንቁላል በቃ ውስጡ ቀዩ ማለት ነው ቢጫው ያ አስኳል የሚባለው አስኳል ማለት ያው ጥሬውን ሲሆን አስኳል ልትዩ ትችያለሽ ቀዩ ማለት ነው ቢጫው ኤኒዌይ ማለት ነው እሱ ተቀቂውና ሲበስል ትልጩና ከውስጥ ማለት ነው ቢጫውን ከድንች ጋር ፈጭተሽ ትንሽ ወተት ጠብ አድርገሽበት ላላ እንዲል እንዳይ ወፍራም እንዳይሆንባት ድንችና እንቁላሉን አንድ ላይ ፈጭተሽ በማንኪያ አብያት ግን እኮ እሱ አይምሮ ይከፍታል ለልጅሽ ማለት ነው እሱ ነው አይምሮ የሚከፍተው ያሳማ ስጋ ያበላሽ አይምሮ አንድ ፍ እንዳታረጊው አሳማ ጧጧት ማነው ሁሉ አሳማ ስጋ ያበላሽ ሊቨር ምንድነው ጨጓራ ያሳማ ጨጓራ ነው ጧጧት ሁሌ የምትበላው አይ እንደው ለዛ ይመስለኛል ገና በ18 ወሯ ማለት ነው ታየው ብቻ ታየው ስንት ምስጥማ ማውጣት ስትል ነበር እዚህ አደባባይ ያለ እንደ ሌሎች እናቶች አደረሁም ጠነችብሽ ተቅነዘነዘች በስማ በቃ ትፈታተለኛለችላ ኦኬ እንትን ያው ያሳ ዘይትም አሪፍ ነው ይባላል ላይ ምሮ ለመክፈት
Omega. Ah, sună de tot. Nu funcționează, le ia să zică. Cum le glăcă miro negar al la ei. Tablet, între fasaj si bun. Gândiți-vă la ce zice, e zanuna, 7-6 milion de oameni să zic nebara, să zic alături. Bet am ieșit. Ia, ieșit de unde ata jum, mi-o ne miasta la texture asta la oily în Barcelona. Tabletul când se îngust, ca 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 să vă nu să se rugă mi-o toasă. Tilic o ni rasu tata nebara ni. Ai, zeta. Ești mai să rugă. Vesel în domn. Harata? Ti casi ia. Kaza saw sarto dal sarran milawun na yallen. Ah, ndeza. Qasilo shi gawash. Na asa betam asega. Bas Ana dabu nechi dabu santimo 25 ጧት ዳቡና ሻን ዳቡና ሻይ ትምርት ቤት ስንሄድ እንደዛ እኔ 20 ሳንቲም ያልተ ዝለኛል ባለ 20 ሳንቲም ዳቡ ለቁርስ ያ 20 ሳንቲም ከዛ 40 ሳንቲም 30 ያለ ቀጠለ ያው አሁን በአሁን ሰዓት አለ የስንት ነው ያለው እዚህ ሀገር ነጭ ዳቡ እየጠፋ ነው ስንዴ ነው በላሰ አረ ዚናፍ ነው Ok, cocar conosu, are le cocar? E, mene n-au întâlnă, aja. Cocar n-au, răbăi. Sună, razu, băvătă tu vechea tână și fela adrăgești, mă ales, nu? Zâmbetă și agă în felă și pizza, ce-a ta ales, nu? Zâgă, o să le-ai sună nivelul ăla. Băvătă-ți am pe normal uha, că zavala, îndea gămfut arăgări și uha schimet, mă, nu? E o fără, de razu. Ia, e o fără. ባለሙያ እኮ ነኝ አይሽ ከዛ ማለት ነው አታማላቅም እንትና ላይ ወለ ወተት ከዛ ማhall ላይ እንደደቁ ቅቤው ንቃ እንደገንፎ ባለሙያ ነሽ ሙት አመሰግናለሁ ና ሄላም እንደነ ነስ ቀጥ አይ ችግር የለም ያቀርስ ካን ካቀረብ ላይ ላይ አሁን ራሴና የራሴ ፔጅ ላይ አይ እኔ በብዙ ስለምከታተልሽ ስላንቺ ያው ስለማውቅ ምንም አንቺ መጠየቅ አልችልም ምክንያቱም ላይክ አንቺ በራስሽ ዓለም ነው ያንቺ ላይፍ ገብቷል ስለተረዳው ያንን በሃይማኖት ደረጃ በራስሽ መንገድ ነው ሃይማኖትን የምትመሪው ስለዚህ ምን ጉዳይ ይነሳል አንቺም ይመችሽን ስትከተይ የምትነግሪኝ ማዳመጥ ከተቀበልኩ ቀበላለሁ ካልተቀበልኩ ተወዋለሁ የራሴን እናገራለሁ እንጂ ከባድ ነው ካንቺ ጋር ይከብዳል ቪዲዮ ከበያል አይ አይ መክበድ ሳይሆን አንዳንድ ጊዜ ሰው ግራ ይገባል ለምን ነው ከሃይማኖት እንደወጣሁኝ እና እኔ ደግሞ ዛሬ አሳማ እየሰራች ስለሆነ ነው ያል ብቅ ያላልኩት አሳማው ላይ ተራው እንትኑን አሳይን ይልሻል ስጋውን አሳይን አሳማውን ይልሽ ሰው አለ ማርካን ይመላጣንሽ እንዴ አረ ዞማ የሆነ ጸጉር ነው ያላት እኮ ሸፍኛው ነው ቡዳ እንዳይበላው እንግዲህ ቆይ ሙስሊም ነሽ አይደለ አረ ሚ ያ አው ነኝ አሁን ለምሳሌ እኔ ጸጉሬን በሌላ ጸጉር ብሸፍነው ሃይማኖት ማለት ላይክ አንድ ሙስሊም ጸጉሩን በሌላ ጸጉር መሸፈናችሁ በእኛ ክልክል ነው ለምን ጸጉሬ እኮ ተሸፈነው ጸጉሬ ተሸፈነው ኦኬ ናውን ስለዚህ አስረጅኝ ካልሽ በእኛ የሚለው ማለት ነው አንድ ሴት ይላል ይሄ ያው እናንተ የምታጠልቁት ጸጉሩ ማለት ነው የምትገዙት በጣም ብዙ ብር ላኮ ነው እኔ በጣም የሚገርመኝ ሳችን ይጫነው አይ ብዙ ብር አይደለም አይ ዶንት አለ ብዙ ብር ማረዚ ማቃልዶ በጣም ብዙ ብር ቢያንስ በኢትዮጵያ 20 ሺህ ብር አውጥቶ የሚገዛ እኮ አለ
የኛ ሀበሻ ራሱ ማለት ነው በኢትዮጵያ 20 ሺህ ብር አስበሽዋል ለጸጉር ማለት ነው እዚህ ለሚጣደቅ ለሰው ነው ያስበው 20 ሺህ ብር ነው እነን አመት ሆነኛ ከገዛውታል 20 ሺህ ብር አለም የገዛው በርግጥ ግን አመት ሙሉ ያንን ጸጉር ስትነጪ የምታሳልፊው ጊዜ ሲቆጠር በሰዓት የሚከፈልሽ ቢሆን በተለይ እሺ ከውስጥ ያለው ጸጉርሽ ስተላ ማለት እኮ ነው ስለዚህ ጀስ ለምታረጊ ጸጉርሽ ስተላ ማለት ነው እኔ እኮ በየቀኑ አበጥራለሁ ከፈታለሁ እንኳን አላበጥረውም ግን አረ አበጥራለሁ አዘኝ አንደኛ አጸደ ህጻናት ሰርቻለሁ የመንግስት አጸደ ህጻናት ለክረምትና ትልቁ ኬዝ እሱ ነበር ገባሽ የሚመጡ ህጻናት ታውቂያለሽ የመንግስት ደስ ሲሆን 100 ምናምን ተማሪ አንድ ክፍል ሲሆን ዩኒፎርማቸው ብጭቅጭቅ ያለ ልጆች ምናምን ታውቂያለሽ እነዛን ጊዜ ጸጉራቸውን እንዳይሸፈኑ ለማድረግ አልቻልንም ምክንያቱም ልክ ሲገለጡ አላ ላይክ ተላሰውን ቀመለ በይ እና ቀጫሙ ምናምን ማለት ነው ግን ይሄ ሃይማኖቱ መጻ ፀጉራቸው ነው የቆሸሸ ነው ንቀብት ልትይ ማለት ነው። እኔ በነገራችን ላይ ውሸት ነው 20 ሺህ ትላለች። የ20 ሺህ ነገራቸው 20 ሺህ ብር ምንድነው? በ20 ሺህ ብር ፀጉር የለም? ዩማን ሄር 20 ሺህ ማለት ቴራ ሃማ 20 ሺህ እኮ ትንሹ እኮ ነው። እንዴ 20 ሺህ እኮ በጣም ትንሹ ነው። እኔ አሁን ለ150 ብር ገዛው ጸጉር አለ እንዴ 600 ያ ነው የለም 20 ሺህ እንኳን እኔ አሁን አሊስ ባልሽ ሱቅ ስጠጂ ማለት ነው። አሁን የመጣውን አታውቁትም ማለት ነው እናንተ። በጣም ብዙ አይነት ነው ያለው አሁን በጣም 20 ሺህ እዚህ አለ አልኩሽ እኔ ያለሁበት ሀገር። ያ እግዚአብሔር ቆይ ጽጌሬዳ ቆንጆዬ እኔ አሁን እንዳጌጥ ካልፈለግ እግዚአብሔር ራሱ ቆንጆ አድርጎ ይፈጥረኝ ነበር። ይሄ ነው ችግር አለ። እኔ እኮ መልስሽ እኮ ነው የሚገርም። አይ እንዳታስገጪ ይላል እና ለማስገጫዎቹ ሊፈጠሩ ለምን አደረገ? አይ በሱ ትራደና እኔ ወይ ማለት ነው እኔ ድንገርሽ ኮንፊውዝድ ነው እኛ ነው። እሺ እኔ ድንገርሽ በእኛ ማለት ነው ይሄ የምትሰሩትን ጸጉር ያደረገን የተሰራም አንቺ ራስሽ ገዝተሽ ያደረግሽውና ላንቺ ደግሞ አሁን ጸጉር ቤት ሄደሽ ገዝተሽ ሰይልኝ ታያታለሽ ይሰራል እኮ ይሰፋልና እንደዚህ አይነት ነገር ሴም ቲንግ እና እንደዛ ያደረገችልሽም ሴትዮ አንቺም ሁለታችሁም የጀሃነም እሳት ናችሁ ነው የሚለው በእኛ ያስቀመጠው ማለት ነው። ገባሻ? እና ብቻዬን አልሞትም እያልሽ ነው? ብቻዬን እሳት አልገባም የሰራችኝም አብራ ስለምትገባ ታድዬ እያልሽ ነው? ይሄን ያንቺ እንቺን ምገባ ይመስላችሁ? ጸጉር ባለሙያዎች እዚህ ጋር ትገባላችሁ አብረን ማለት ነው። አብረን እን ይገርማል ማለት ላይክ ስለዚህ አንድ ሙስሊም ሴት ጸጉር ባለሙያ መሆናችንም ማለት ነው ትሆናለች ማለት ከተከለከለ ውጭ ያለው መስራት ትችላለች። ግዴታ ዊግ መጠቀም ይለባል ጸጉር ማሳመር ትችላለች በኋላ ያ እና አሁን ለምሳሌ እኔ አንቺ ቤት መቀጠር ፈልጋለሁ በነገራችን ላይ መጥቼ ወይስ ወቀጣ ያው ተነጋግረናል እንደምንመጣ ያ ያ ያ ያ አው እነት ቆይ አወራሻለሁ በ ቀጣይ አንቺ ጋር ነው ስራዬ ማለት ነው። ግን አንድ ነገር እንስማማለን ያሳማ ስጋሽን ራስሽ ትሰሪያታለሽ እኔ አልሰራልሽም ያሳማ ስጋሽ በጣም የሚገርምሽ ነገር ማለት ኢትዮጵያኖች እንደ እንደሚኖሩ ግራም ይገባኝ እንጀራ እየጋገሩ ካልሆነ የለም የጥጃ ስጋ ምን የጥጃ ማበይማ ጥጃ ክልክል ሆኖ ሳይሆን የጥጃ ስጋ ትንሽ አይከብድም በጣም ህፃናት ከስምት ጋርማ ሆድን አታያይዙ አታ እኔ ቆንጆ ሆን ያልበላም ሲቀጥል ማለት ነው ያሳማ ስጋ እና ጸጉርሽን ይሄን ዊግሽን ያው ራስሽ ትሰሪያታለሽ ከዛ ውጭ ያለው አረ በቃ ሙሽራ ነው ማረግሽ አልኩሽ እንዴት አሳምሬ ምናምን ራሱ አውቶማቲካሊ ይሄ ያማን በሃማን ፕራይም ኤልዛቤት ራሱ እንዳንቺ አታምርም ስትመጪ እዚህ ማለት ነው ለከ መንፈስ የለም ታያለሽ እናንተ ጋር መንፈስ ስላለ ያው ጥሩ መንፈስ መምረጥ ግዴታ ነው ገባሽ ለኑሮ መንፈስ የለበት ሀገር ጋር በነገራችን ላይ እሱ ሀገር አትጂ ቅርብሽ ይሉኛል አንዳንዶቹ ምቀኝነት አይ እንትን አስተምረን እንቻለው ያሷ የዋየሽ 20 ሺህ ብር ከዛም በላይ ማለ ይላሉ ያ ከዛም በላይ ለእንደ ኳሊቲው ነው ወይስ አሃ የሆነ ቢጫ ጸጉር አለ መግዛት ምፈልገው እንደውም ተባብራችሁ ብትገዙ
እኔ ደግሞ እኔ አሁን በጣም ብለብሰው ደስ ይለኛል ብዬ መመኘው ግሪን አለ አሁን አዲስ የመጣው ግሪኑ ማለት ነው በጣም ነው የሚያምረው ብታይ ግሪኑና ፒንኩ ራሱ ያምራል ግን በቃ ያው ያማረኝ ምንም ማድረግ አልቻልኩ ነው ምክንያቱም your father ወና አባት ሳይረዳሽ ማለት ነው ነገር ግን ቀለም ስለሚፈቀደውን ልቀባው ነው ፈቀደላችሁ ለምናዊነት ቀለም ይፈቀደላችሁ እንዴ አገሩ ላይ እኮ አይደለም ልሽ ሃይማኖት የመጽሐፉ ላይ ነው ሳውዲ አረቢያ ተከለከለም እኮ ከሃይማኖት አንፃር ነው ሴልጅ እኔ ሳውዲ አረቢያ ነው ያገኘው ሳውዲ አረቢያ ደግሞ ሙስሊም ናቸው እዛ ያለው እስልምና ተከለከለ ሁሉም ሀገር ሙስሊም አለ ነገር ግን ሳውዲ አረቢያ ላይ መኪና መንዳት ክልክል ነበር ያው ተፈቅዷል ግን ያው በሸራይ የምትተዳደር ሀገር ስለሆነ ያገኘኛ ሀገር ይፈቀዳል ጸጉር ምንም ስታዩት አሁን ለምሳሌ አንቺ ይገባሻል ጸጉሽ ምን አይነት እንደሆነ ታሳይን ደስ ይለኛል እኔ ተንጨባረሻል ግን የኔ ጥቁር ነው የኔም ጥቁር ነው ጥቁር ነው ግን ምን ያህል አሁን ለምሳሌ እንደ እኔ ካርዳዳ ከሆነ እና ደግሞ ሰውነት ሲለቅ አይምሮሽን ምትጠቀሚ ከሆነ ጊዜሽን ይፈጅብሻል ገባሽ ቁጭ ብሎ ሱም ኦኬ እኔ ደግሞ ካርዳዳ አይደለም ለስላሳ ነው ደኛ ምን ማን ደበኛ ቆንጆ ይቆምል ሁሉ ነገር ሳልፈልግ ነው ያሳክሽኛው ግን በነገራችን ላይ ማለት ነው ላንቺ እየሰጠሽ ታቀዋለሽ ማን ደሰጠኝ ላንቺ ምን ሰጠሽ ፈጣሪ ላንቺ ምን ለኔ ፈጣሪ አሁን ማንንም አይሆን አሁን ለምሳሌ አመሰግናለሁ አሁን ለምሳሌ የነን ራት የሆነ ሰው ቢሰራልኝ በጣም ነው አመሰግናለሁ እንዴ አንቺ ቆይ ቆመሽ በጅሽ በግርሽ ሰርተሽ መብላትሽ እኮ በፈጣሪ ስጦታ ነው እንደዚህ ሆንሽ አደሞ አይደለም ምክንያቱም እንደነገርኩሽ ማን ነው ብዙ ቆይ ወደፊት ላይፍ ይገባሻል ልጅም ነሽ አይ እኔ እኮ ኧረ በእናትሽ እኔ ካንቺ በልጣለሁ እንዳልሆነ ነገሮች እንዳልሆነና ይሄ አምላክ የሚሉት ነገር አንቺን ዝም ለማስባል ለመግዛት አንቺን ማን ነው ለምሳሌ ለባልሽ እንድትመጪ ለማህበረሰብ እንድትመጪ ለፖለቲካ ምናምን እንድትመጪ ተደርገሽ እንድታርጊ ታደርጎ ከዘመድ እንደደረሰሽ ታቂያለሽ ከዘመን ማለት ነው ስታቂ ናጻት ወጣለሽ ያን ያላ ላይክ ምን ማታ እኔ በራሴ አልኩ የኖርኩት እኔ በራሴ ነው የተቀበልኩት ሁሉንም ሃይማኖትም ከቤተሰቦች አልወሰድኩ አስተዳደጊ አሉኝ ክርስቲያን ናቸው ታዲያ አንቺ እስልምና እንደው ከክርስትና ወጥተሽ አይተሽ ነው እስልምና የተቀበልሽ እንጂ ጭራሽ አታቂምና እኔ ሲጀመርም ጀምሮ በልጅነቴ ነው በቃ ወደ ሙስሊምነት ያደላሁት ስለ ክርስትና እያወቅኩኝ አልፈለኩትም አላወቅሽ ነው ስለ ክርስትና አይ ዶንት ኖ ለኔ ያው ነው አንድነት ነገር አላየሽባቸው በነገራችን ላይ ማለት ነው አንድ ነገር ምነግርሽ ነገር ፈጣሪ ላንዱ ጥሩ ነገር ሲሰጥ ላንዱ ምሳሌ አንቺ እናትና አባት ካለሽ እናት አባት የሌለው አለ እናት አባት ስላልሽ አታስቢኝ ከፈልገኩ ጥርግርግ አርጉ ይወጣል ቤት ነው እኔ ሰርቪስ ነኝ አላደኩም ለጊዜ አባቴ የሚነግረኝ ምድረው አንቺ ብታገኝም ላላገኘው ታገኝ ስለሚለኝ አዝንበታለሁ ለምንድን ነው እናትና አባቴ ነፍከካቸው ያዝንበታለሁ ያውም ሁሉ የሚስል ነኝ ካለ ማለት ነው አንተ ማለት ነው ወይ ሲሞት ምናምን ማነው ሰይኔ በህይወት አለው ሰው ሲያጣ ሰይኔ አግኝቻለሁ የሆነ ሰው ተራብስባል ሰይኔ እየጠገብኩ ነው እነግራታለሁ እሺ ናታ ይኸውልሽ አንድ ልጅ አለ አስገብኝ ባያት ታስገባኝ ይላል ግን እሱ ከገባው ማለት ነው አትችውም ወይኔ እንደው ምላስሽ ንስርስር ነው የሚያርገው ጨጓራሽ ነው ይጣው አንቺ ግን ለክት ወጃልሽኩ ያው እንትሩን ትጃለሁ መጥበሻው ነው ገበታ ከተገኘ አዎ አሳያቸው ለነቹ አበል አሳያቸው ኩክ ታደርጊ ለድንሽ ደሞ ማለት ነው ድንቹን ካጠበላችሁ በኋላ ማለት ነው አሪፍ ዘዴ አሳያችኋለሁ እና ላስገባው ነው አይሳል ይቀርብሽ ያልሽ ነው ከቻልሽው አስገቢው ግን ምላሱን አጪው ወሎ ገራገሩ ይብሳስ አረ ወሎ ገራገሩ ምን አለበት ሱቁ ዝም ብሎ ነው የሚያወራው እንዴ ወሎ ገራገሩ ማላጣ አሚለኝን ሰማሽ መላጣ ምን ጸጉራለሽ ቃላት ራሷት ውስጥ ይቀርባል ለስነ ያወራው በቃ በኔ ቦታ ራስ ሆኖ አረ ለናቴ ማርነኝ አላሳየውም እኔ ቆንጆ እኔ አላሳየውም እና ፎጣ እንደዚህ አውቄ ልፎግራት ብዬ ነው እንጂ አላሳየውም
ከዛ ስዘጉት ማን ነው ራሱ? ኦኬ ባሉካሽ አጠገብሽ ነው? ያ ባልሽ ነው? ባልሽ እኔ ራስ ሰራስ ነው። ኦኬ እንደዛ ሰላም በይ ለዋለ እና ፎጣ አርጉና ማለት ነው። እንደዚህ ፎጣ አርጋችሁ ቆይ ይቅርብሽ ምላሱ ናችሁ። በነገራችን ላይ ባልሽ ይችላል ባለሙያ ነው። እኔ እኮ ብሌን ብሌን ማን ያበላሻል ድሮስ? እኔ ራሴ ነው አፍሳሜን በላለሁ። ምን እያያችሁ እኮ እንደ ዝርብርብርብርብ እንድታደርጉ ነው ምራቃችሁን። ማን ነው ስሙ? ማን አይ አይ ቲንክ ባልሽ በጣም ቆንጆ ነው መልኩ። ያባለ ባልሽ በልጅነት ደግሞ ፎቶን ብታዩ ማለት ነው ያ ይመስላል። ቆንጆ ሸበቃ ይመስላል። ለዛ ደግሞ ሚሊታሪ አንድ ጥያቄ ላይ ዌል ቢሄቭድ አት ጥያቄ መጠየቅ ይቻላል? ጥያቄ በነገራችን ይቻላል ጥያቄ መጠየቅ? ብሌን ሄዳ ባለቤቴን በውስጥ መስላት ትጀነዋለች የሚለው ቃል አይገልጽም። እስቲ አሁን ምንድን ነው ምን እንደምፈልግ ነገር ኪሞች ፍሬንድ ሪኩዌስት ማን ነው? ለምን አረ ማን ማን ነው እንዴ? ማርካን ዘ ብሌን ጀነጀሹ እንዴ ባሏን ከዛ በኋላ ከኔ በፊት ቀድማ ማለት ነው በጣም ቤስት ፍሬንድ ከመሆናቸው አሁን ከኔ በፊት ቀድማ ለኔ ፖስት የተደረገ ፎቶ ይታያታል። ጠርጥሩልኝ ነው ለ በሷ በኩል ምን እንኳን ይነገርሽኝ እኔም ባሏን አለቀው እኔም ባሏን አለቀው ብድርሽን ከፍልልሻለሁ። አጀምራለሁ እና ሲላስገበው ልጁ ስሙ ማን ነው? ኦኬ ማን ነበረ ስሙ መሰለሽ? ማን ነበረ ስምህ? ማን ነበረ? እስኪ እዚህ ጋር ጻፍ ስምህን ረሳሁት። ገደሉኝ ዛሬ። ኦኬ ለማንኛውም ማለት ነው ናታን ነው የሚለው። እሺ ናታን። አዎ ናታን ኦጂ እ ናታን ያ ያ ያ አስገቢውና እንግዲህ ያድርቅሽ። ጁስ ምናምን አጠገብሽ አቅርቢ። ጁስ እና ወተት ምናምን አቅርቢሽ። ጨጓራሽ ነው የሚልጠው። ይሻለው መድኃኒት ሚልክ እኮ። ቻይኒ ቆንጆ መልካም አሳማ ስጋ ባይ ዩ ዌልካም። ኦኬ አረጋ ዛሬ ዶርዳና ሾው እና ማንዘ ብዙ ሳትራፍ አይተጁ ባሎች ማለት ነው ከርሰ መማር ያለባችሁ ነገር ሴት ልጅ እንደዚህ ይሰራል። ለነገሩ ያንኛ ነገር ሚሽካት ዲ ሚሽካት አንያ ሌላ ምን አለ? ቀይ ስር አንድ ማሳያችሁ ነገር አለ። ቆይ እኛ ጋር ምን ያላችሁበት መጣሳል ትማ ቀይ ስር ማለት ነው። እና እንደዚህ ተቀምጦ ወር ነው የሚቀመጣ። ከውስጡ አንድ ሁለት ፍሬ እያወጣ እንበላለን። ሲጣፍጥ ደግሞ ይሄ በጥቂት ካነፍ ስማር ታላለ። በዛ ላይ ጥብቅ በሚል አየር በማስገባት አሳ ከተቀመጠ ማለት ነው። እና ችግሩ ምንድነው ስታስገቡት ኦፍኮርስ ቀይ ስሩን የተቋረጠ ቀይ ስር አለ። ከዛ ኤዲት አቼቶ አለው፣ ከዛ ውሃ አለው፣ ከዛ ስኳር አለው፣ ከዛ ኮንዘርቪንግ ሚድላ የሚባል ነገር እንደ ናቹራል ኮንዘርቫቲቭ ነው ምናምን የሚባል ይቻላል።
እሱና አጣናል አላል እሱ በምን አይነት ዘዴ ለሱ ወይም ደግሞ ለሱ ሌላ አማራጭ ብናገኝ እናቶቻችን ማለት ነው ቀይ ስር ከታተው ስኳር መጠኑ ነግራቸዋል ስኳር ቀይ ስር ከሆነ ስኳር ያው እዚህ ጋር ጻፈው ነው ስኳሩ ውሃ የቀረው መጠን ከዛ በኋላ ስኳር ስኳር 4.0 ግራም ማለት ነው ያ What's a guac in English? Anyways, quite how I like zucchini. Zucchini, I don't know. Mama, stop it. Wow, I'm not so good at this, man. I'm not here, no, yammer. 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 ቀይ ጥቅል ጎመን ቀይ ጥቅል ጎመን ማለት ነው። ምን በማንኪያ ደም ጥቅል ያለ ቀይ ጥቅል ጎመን ነው። በቃ ይሄን ካላችሁ እኮ ምግቡን ዋናውን ሰርታችሁ ማባያ ሁሌ ያለ ቤት ማለት ነው። ያው የሚታየ የለኝም ሰራተኛ አልሲ ትንሽ ሰው ማሰራት ይከብዳል ሮቦት ማለት ነው። ግን እየፈለኩኝ ነው ሰራተኛ ቻሳን ትራቭል ፓርትነር ባሪን ማለት ነው። ሁለተኛ ሚስትም ለመሆን ፈልጋ አይደል ነው። እዚህ ማረ ብቻ ላይፍን መታብራኝ ይችላል ታረክ ሲል ማገኝ ደስ ይላል። ትራብ ያረጋች ነኝ እና ከተማ ሁሉ ጫፍ ነው ሲል ይችላል። ለእና ተፈራራ ላይ ስንወጣ ተራራ ስንባት ነው ሲል ይችላል። አንድ ላይፍ ላይ ምን አደረ ትራብ እና ረክሴት እየፈለኩኝ ነው። ከየትኛውም ሀገር ምን ደስ ማረ እና ደግሞ ታይፕ ማድረግ ነው ይችላል። አንድ ጻፊ አይደለ እኔ ቁጭ ብዬ ማለት ነው። ምናል በደቀኝ ታጣ ድንገት ሲያያት ምናምን ስል እሱ እኛ ልጅም ታግዛኝ መሆን አለባት እና እንደ ማናጀር ነገር አለ በቃ ላይፍ ማናጀር እና እንደዚህ አይነት ነገር ኦ ኪያር ቴንክ ዩ ሳምሪ ሳሚራ ሳሚራ ዩ ቴንክ ዩ ኪያር ነው አለ የሚባለው ያ ሳምቲንግ እንደዛ ነገር ግን ጣሙ ኪያር አይደለም አይ ዶንት ኖ ያርና እና በእነዚህ ነው የምንበላው ሌላ ምን አለ እና ኒርሊ ሁሉም ነገር ነው በቃ በጣ ሳይ ታሸገ ነው እሺ ትንሽ የነጭ ሽንኩርት ሽንኩርት ድብል ፈለን ሊስከር ድብል ፈለን ኩካምበር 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 ያ ቴንክ ዩ ቫይስ ና አሳ አሁንም ነው እዛት ተራቡ ሻብ ተራቡ ማለት አየር ስለማስገባ ሴፍ ውስጥ ሽንኩርት አለ ያለንም በቃ አለ የለምጣ እና እንደዛ ነው ልጆችን ማለት ነው ያ ኢትዮጵያ ካለኛ ማለት ነው ያለናል ብቻኛ ደግሞ ያየነው አዳዲስ ነገር ወደ ነፍሳችን ጓዳ ማስገባ መቻል አለበት እና ለዛስ ድስት ላይ አትቀመጭ መጥረሻው ላይ ማማ ቀዋለን ማደሞቻችን ተጠቀማሉ። እኛን ስለናንተ ማደሞች አያገባኝ። ምን እናቶቻችን ሊጠቀሙ ነው ፈልገው? የናንተ ማደሞ እናንተ ነው ተጠቀማሉ። እንኳን አይደለም በጣም ይስቃሉ። ያ እናቶቻችን መጠቀም አለባቸው። አሁን እናንተ ለእናቶቻችሁ እኚህን ዘዴዎች ነገሩ አላ ላይክ
You can't believe in this soft dhona malakka. It's ready. Auntie said wrong, she wouldn't make a camera. ኧረ ሀቢቅ ራኝ ይሻለኛል ደግሞ እንኳ ይሄ እንደሚለው ማለው እግዚአብሔር ና የሚል ስም ያለው ሰውዬ ማለት ነው። ለማንኛውም ማለት ነው ምን የሚያጓጓ የሚያስቀና የሚያበሳጭ ነገር የለም። የሚሰራውን አፈሉ ምን ማለት ነው ከይቅርታ ጋር ማለት ነው የምር ምክንያቱም አልሰራም አለና